በቅድሚያ ማሪሽ ተዜና የሆሳና ከተማ እናት ቃለት ቤተ ክርስቲያን መሪና አገልጋይ ዮናስ ዱባለ ባልታሰበ ድንገተኛ የትራፊክ አደጋ ህይወቱ አለፈ የአፋን ኦሮሞ መጽሐፍ ቅዱስ ምረቃ በዓል በኢቫንጀሊካል ቴዎሎጂካል ኮሌጅ መስከረም 5 ቀን 2016 ዓ ም ተካሄደ በወንጌል ስርጭትና ቤተ ክርስቲያን ተከላላይ ለቤተ ክርስቲያን መሪዎችና ወንጌላውያን ስልጠና ተሰጠ በሐዋሳ ከተማ በጎዳና ላይ የወንጌል ስርጭት የታጀበ የሙዚቀኞችና የድምፅ ባለሙያዎች ስልጠና ተካሂደ በጎተር አቃለ ህይወት የተካሄደው ና ከ200 በላይ ልጆች የተሳተፉበት የክረምት መርሃ ግብር ዲቪቢኤስ በስኬት ተጠናቀቀ ከውጭ በአሜሪካ ራሳቸውን የሚያጠፉ ሰዎች ቁጥር ታይቶ በማይታወቅ ሁኔታ መጨመሩ ተዘገበ የቻይና መንግስት ሃይማኖት ነክ ጉዳዮችን የሚከታተሉ ዜጎቹን በዲጂታል መንገድ በመሰለል እያሰረና እየቀጣ መሆኑ ተነገረ ጤና ነክና ትንግርታዊ ዜናዎች ይኖሩናል ከእኛ ጋር ቆዩ ሰላም ውድ ተመልካቾቻችን የበየ ሳምንቱ በይሳት የሚቀርብላችሁ ዜና ህይወት የተሰኘው ፕሮግራማችን ነው ከዜናዎቹ ጋር ዛሬ አብራችሁ የቆየ ሄዳ የተዳራ ነኝ ከመለ ስቱዲዮ ባለሞች ጋር በመሆን በቅድሚያም የቤተ ክርስቲያን ዜናዎች እናቀርብላችኋለን የሆሳና ከተማ እናት ቃል ህይወት ቤተ ክርስቲያን መሪና አገልጋይ ዮናስ ዱባላ ባልታሰበ ድንገተኛ የትራፊክ አደጋ ህይወቱ አለፈ ዝርዝሩን ሪፖርተራችን ለምለም ተክሎ እንደሚከተለው ታቀርበዋለች የኢትዮጵያ ቃለ ህይወት ቤተ ክርስቲያን መሪ አገልጋይ የነበሩት አቶ ዮናስ ዱባለ ወደ ጌት ሄዱ በማዕከላዊ ኢትዮጵያ ክልል ሶዶ ወረዳ በአቲና ቀበሌ በደረሰ የትራፊክ አደጋ የኢትዮጵያ ቃለ ህይወት ቤተ ክርስቲያን መሪ አገልጋይ የነበሩት አቶ ዮናስ ዱባለ ወደ ጌት ሄዱ በተያያዘ መረጃ በዚህ እጅግ አሳዛኝ የትራፊክ አደጋ የወሳና ከተማ እናት ቃለ ህይወት ቤተ መሪና አገልጋይ ዮናስ ዱባለን ጨምሮ አብሯቸው የነበሩ ሁለት ጓደኞቻቸው ህይወታቸው ማለፉ የተነገረ ሲሆን ይህንን ተከትሎም የወሳና ከተማ ምህመናን መሪ ራዘን ውስጥ ይገኛሉ ተብሏል አቶ ዮናስ ዱባለ ከአባታቸው ከአቶ አየለ ዱባለ ና ከጣሊያናዊዋ እናታቸው ከወይዘሮ ፕሪዮና አንቶኒዮ መስከረም 16 ቀን 1964 ዓ ም በአዲስ አበባ ከተማ ተወለዱ አቶ ዮናስ ሀያታቸው ዘንድ በማደጋቸው እስከ ዕለት አልፈታቸው ድረስ ዮናስ አየለ ከመባል ይልቅ ዮናስ ዱባለ ተብለው በእርሳቸው ስም ሲጠሩ ኖረዋል አቶ ዮናስ እድሜያቸው ለትምህርት በደረሰ ጊዜ አዲስ አበባ በሚገኘው በጦር ኃይሎች መሰረተ እድገት አንደኛ ደረጃ ትምህርት ቤት እንዲሁም በአዲስ ከተማ ደግሞ የአስረኛ ና የአስራአንደኛ ክፍል ትምህርታቸውን ከተከታተሉ በኋላ ወደ ውሳና በማምራት በየካቴት 2567 የአስራአንደኛ ና የአስራ ሁለተኛ ክፍሎችን አጠናቀዋል ትምህርት ወዳድ የነበሩት አቶ ዮናስ የከፍተኛ ተቋማት ትምህርታቸውን በመቀጠል ከኢትዮ ኢንተርናሽናል ኮሌጅ የህግ ዲፕሎማቸውን ለቤተ ክርስቲያን መጋቢያንና አገልጋዮች በሚሰጠው የመጽሐፍ ቅዱስ ስልጠና ወይም ቢቲሲፒ እንደገና ዲፕሎማቸውን ከሮያል ኮሌጅ በስራ አመራር ወይም ማኔጅመንት የመጀመሪያ ዲግሪያቸውን የተቀበሉ ሲሆን ህይወታቸው እስካለፈበት ዕለት ድረስ ደግሞ በቢዝነስ ማኔጅመንት የሁለተኛ ዲግሪ ወይም ማስተርስ ትምህርታቸውን በመከታተል ላይ እንደነበሩ ታውቋል ከአገልግሎት አንጻር አቶ ዮናስ ዱባለ በኢትዮጵያ ቃላዮት ቤተ ክርስቲያን በተለያዩ መዋቅሮች ላይ በኃላፊነት መንፈስና በትጋት በመሰማራት ከፍተኛ አስተዋጽኦ አበርክተዋል በዚሁ መሰረት የኢትዮጵያ ቤተ ክርስቲያን ብሔራዊ ቦርድ አባል በደቡብ ሸዋ ቀጠና በዋና ሰብሳቢነት በሆሳና ቤተ ክርስቲያና ትብረት በምክትል ሰብሳቢነት በሆሳና እናት ቃለ ቃላዊት ቤተክርስቲያን ለሁለተኛ ዙር ማለትም ለ ሁለት አመታት በሰብሳቢነት እንዲሁም እስከ ቅርብ ጊዜ ድረስ በሆሳና አናሊሞ አጥቢያዎች ትብረት በምክትል ሰብሳቢነት ያገለገሉ ቆይተዋል ከቤተ ክርስቲያን ውጪ በነበራቸው ኃላፊነትም በቀድሞ ደቡብ ክልል የትራንስፖርት ማህበራት ሊቀመንበር ና በደቡብ ክልል የደቡብ ውበት ትራንስፖርት አክሲዮን ማህበር ፕሬዚደንት በመሆን እያገለገሉ ነበር የሶዶ ወረዳ የትራፊክ አደጋ መከላከልና ፍሰት ቁጥጥር ማስተባበሪያ ትናንትና መስከረም 8 2015 ዓ.ም ም 12 ሰዓ ላይ አደጋው መድረሱን አስታውቋል አደጋው የተፈጠረው የህዝብ ማመላለሻ ኤፌሳር የሰሌዳ ቁጥር ደቡብ 13955 የሆነ 49 ሰዎችን ጭኖ ከአዲስ አበባ እየወጣ ሳለ ከውሳና ወደ አዲስ አበባ በመጓዝ ላይ ከነበረ የሰሌዳ ቁጥር ቢአያ 669 ላንድ ክሩዘር መኪና ጋር በሶዶ ወረዳ አናቲ ቀበሌ በመጋጨቱ መሆኑም ተያይዞ ተነግሯል በዚህ አደጋ ሳቢያ የአራት ሰዎች ህይወት ወዲያውኑ ሲያልፍ ሌሎች አራት ሰዎች ደግሞ ለከባድ ጉዳት መዳረጋቸው ታውቋል ፖሊስ አደጋው የተከሰተበት ሰዓት የአየር ንብረቱ ጭጋጋማ እንደነበርና አደጋው የደረሰበት አካባቢም መንገዱ ብልሽት ያለበት መሆኑን ገልጿል ይህ ቦታ በየጊዜው አደጋ እንደሚደርስበትና በተደጋጋሚ የትራፊክ አደጋ የሰዎች ህይወት የሚቀጠፍበት ንብረትም የሚወድምበት መሆኑን ፖሊስ አያይዞ ጠቁሟል የአቶ ዮናስ ዱባለ ድንገተኛ አልፈት ተከትሎ የኢትዮጵያ ቃለ ህይወት ፕሬዝዳንት ዶክተር ጣሳው ገብሬና ዋና ጸሐፊው ዶክተር ስምን ሙላትን ጨምሮ በአዲስ አበባ የሚኖሩ የወሳናና አካባቢው ተወላጆች የቀጠናና ልዩ አመራሮች አመራሮችና በርካታ የቃለ ህይወት ምመናን የተሰማቸውን አዘን ገልጸዋል በተያያዘ መረጃ በዚህ እጅግ አሳዛኝ የትራፊክ አደጋ የውሳና ከተማ እናት ቃለ ህይወት ቤተ ክርስቲያን መሪና አገልጋይ ዮናስ ዱባለን ጨምሮ አብረዋቸው የነበሩ ሁለት ጓደኞቻቸው ህይወታቸው ማለፉ የተነገረ ሲሆን ይህንን ተከትሎም የውሳና ከተማ ምዕመናን መሪ ራዘን ውስጥ ይገኛሉ ተብሏል የአቶ ዮናስ ዱባለ የአስክሪን ሽኝት በውሳና ከተማ ከውሳና እናት ቤተ ክርስቲያን ወደ ኢየሩሳሌም አደባባይ በሚወስደው መንገድ ላይ በሚገኘው መኖሪያ ቤታቸው ልክ ከጠዋቱ ሶስት ሰዓት የሚጀምር ሲሆን በመቀጠልም ወደ እናት ቤተ ክርስቲያን ከተወሰደ በኋላ ባገለገሏት ቤተ ክርስቲያን መካነ መቃብር መስከረም 10 ቀን 2016 ዓ ም እንደሚፈጸም ታውቋል አቶ ዮናስ ዱባለ ባለትዳርና የሁለት ወንድ ልጆች አባት ነበሩ ለቤተሰቦቻቸው ለቀጠናውና ለመላው የኢትዮጵያ ቃለዮት ቤተክርስቲያን ቤተሰቦች ሁሉ መጽናናትን እንመኛለን የአፋን ኦሮሞ መጽሐፍ ቅዱስ በዓል በኢቫንጀሊካል ቴዎሎጂካል ኮሌጅ መስከረም 5 ቀን 2016 ዓ ም ተካሄደ ወይዘሮ ሳራ አብደላ መርሃ ግብሩን ባጋፈሩበት በዚህ ውነት ላይ በእንግሊዝኛ በአማርኛ ና በአፋን ኦሮሞ የተለያዩ ዝማሪዎች ቀርበዋል የቢብሊካ ሰሜን ምስራቅ አፍሪካ ምክትል ሰብሳቢ የሆኑት ዶክተር ግርማ ተስፋዬ የእንኳን ደና መጣችሁን እግር ካደረጉ በኋላ ቄስ ዶክተር ሌሊሳ ዳንኤል ቃል እግዚአብሔርን ለታዳሚው አካፍለዋል አቶ ታደሰው ፍጋ ስለ ትርጉም ስራው ሂደት ካስረዱ በኋላ በስራው ላይ ስለተሳተፉ ወገኖች የምስጋናና እውቅና የመስጠት መርሃ ግብር ተካሂዷል ልጆች በአፋን ኦሮሞ የመጽሐፍ ቅዱስ ጥቅሶችን ባቀረቡበት በዚህ ፕሮግራም ላይ የወንጌላውያን ቤተክርስቲያናት ህብረት ዋና ጸሐፊ የሆኑት ፓስተር ጻድቆ አብዶ ወቅታዊ መልእክት አቅርበዋል የኦሮምኛ መጽሐፍ ቅዱስ ምረቃ መዝጊያ ጸሎትና ምስጋና በቢብሊካ የቤተ ክርስቲያናት መሪዎች ከተካሄደ በኋላ በሻይቡና መርሃ ግብሩ ፍጻሜ ይሆናል በወንጌል ስርጭትና በቤተ ክርስቲያን ተከላላይ ለቤተ ክርስቲያን መሪዎችና ወንጌላውያን ስልጠና ተሰጠ ዝርዝሩን ሪፖርተራችን ጽገር ሄዳለሙ እንደሚከተለው ታቀርበዋል በቦሰት ወረዳ ከወለንጭቲ ከተማ ዙሪያውን ለተወጣጡ የቤተ ክርስቲያን መሪዎችና ወንጌላውያን በወንጌል ስርጭትና ቤተ ክርስቲያን ተከላላይ የሁለት ቀናት ስጠና መሰጠቱን ለዝግጅት ክፍላችን የገለጹት በኢትዮጵያ ቃለ ህይወት የሚዲያ የወንጌል ስርጭትና ቤተ ክርስቲያን ተከላ ክፍል አስተባባሪ የሆኑት አቶ በላይ ሱጋሙ ናቸው እንደ አስተባባሪው ገለጻ በስልጠናው ላይ የወንጌል ስርጭት ስልቶችና ተግዳሮቶችን በተመለከተ መጠነ ሰፊ የግንዛቤ ስራ ማስጨበጫ ተሰርቷል በተለይም ደግሞ ኢመ ጻሐፍ ቅዱስ ልምምዶች ልምምዶች የሃይማኖት ጽንፈኝነት በደቡብ ኢትዮጵያ ባህል ሽፋን አድርገው በማንሰራራት ላይ የሚገኙ የጣውት አምልኮችና በግጭቶች መበራከት ላይ ያተኮሩ ገለጻ ተደርጎ ውይይቱ ከተካሄደ በኋላ የመፍትሄ አቅጣጫዎች የማመላከት ስራ ተሰርቷል የስልጠናውን መጠናቀቅ ተከትሎም ከሁለት የተከላ ጣቢያዎች ማለትም ከደንጎሬና ከአባይ ጌታ ኢየሱስ ክርስቶስን እንደ ግላዳኛቸው ተቀብለው መሰረታዊ የክርስትና ትምህርት ተከታትለው ያጠናቀቁ ሁለት ሰዎች የውሃ ጥምቀት እንዲወስዱ ተደርጓል በመርሃ ግብሩ ማጠቃለያ ላይም ለእነዚህ አዳዲስ ተማሪዎች የመጽሐፍ ቅዱስ ኦሮምኛ ቅጂዎችን በስጡታ ተበርክቶላቸዋል በሐዋሳ ከተማ በጎዳና ላይ የወንጌል ስርጭት የታጀበ የሙዚቀኞችና የድምፅ ባለሙያዊ ስልጠና ተካሄደ ዝርዝሩን ሪፖርተራችን ጽንጌሬዳ አለሙ እንደሚከተለው ታቀርበዋለች የሙዚቃ ባለሙያና በኢትዮጵያ ቃለ ህይወት የሙዚቃና አምልኮ ክፍል አስተባባሪ የሆኑት ወንድም ረታ ጳውሎስ ለዝግጅት ክፍላችን እንደገለጹት ስልጠናውን ያዘጋጀው የሐዋሳ ከተማ የቱላ ክፍለ ከተማ ወጣቶች አብያተ ክርስቲያናት ህብረት ነው ስልጠናውን የሰጡት ወንድም ምረታ ሀያይዘው እንደተናገሩት በስልጠናው መዝጊያ ዕለትም ቁጥራቸው ከ በላይ የሚሆኑ ታዳጊዎች በክፍለ ከተማው አዳራሽ በመገኘት በልዩ የዝማሪ የአምልኮና የቃል ትምህርት ክፍለ ጊዜ ላይ ተካፍለዋል ከዚህ ስልጠና ጋር ተያይዞ በጎደና ላይ የወንጌል ስርጭት መካሄዱንም አስተባባሪው ለዝግጅት ክፍላችን ተናግረዋል በጎተራ ቃለ ህይወት የተካሄደው እና ከ200 በላይ ልጆች የተሳተፉበት የገረምት መራህ ግብር ዲቪቤስ በስኬት ተጠናቀቀ ዘርዘሩን ሪፖርተራችን ጽጌሬድ አለሙ እንደሚከተለው ታቀርበዋለች በጎተራ ቃለ ህይወት በክረምቱ እየተካሄደው በርካታ ስርት ዓመታትን ያስቆጠረው የቤተ ክርስቲያኒቱ የልጆች አገልግሎት ዓመታዊ የክረምት ትምህርት ወይም ዲቪቢኤስ በስኬት ተጠናቀቀ በልጅነት ወራታቸው ትውልድን በመቅረጽ አካል በሆነው በዚሁ በታላቅ መርሃ ግብር ላይ እየተሳተፉ ያደጉ አሁን በወጣትነት ደረጃ ላይ የሚገኙ በርካታ ወጣቶች በማስተማርና መርሃ ግብሩን በማስተባበር ከፍተኛ አስተዋጽኦ ማድረጋቸው በቤተ ክርስቲያን ተተኪ ትውልድን ከማፍራት አንጻር ስኬታማ እንቅስቃሴ እያደረገች ስለመሆኑ አመላካች ነው ተብሏል ከዚህ ቀደም ልጆችን ማስተማሪያ መጽሐፍት ከውጭ ገዙ የነበረ ሲሆን በተጠናቀቀው የ2015 ዓ.ም ምህረት የልጆች የክረንት ትምህርት የማስተማሪያ ጥቅም ላይ የዋሉ መጽሐፍቶችን በራሷ ቤተ ክርስቲያኒቱ ተዘጋጅቶ የታተሙ መሆናቸው መርሃ ግብሩን ከሌሎች ዓመታት ልዩ እንደሚያደርገው አጥቢያይቱን ሁለንተናዊ አቅሟን እየገነባች እንዳለችም አመላካች መሆኑ ተነግሯል ከዚህ በተጨማሪ መጽሐፍት በተፈለገው ርዕስና ይዘት ተዘጋጅተው መቅረባቸው ተከታታይነት ላለ የልጆች መንፈሳዊ ህይወት ግንባታ ከፍተኛ ሚና እንደሚጫወት አገልጋዮቹ ተናግረዋል ይሄ የክረምት ትምህርት በጣም በሰፊ ዝግጅት ነበረ ስንዘጋጅ የነበረው የእግዚአብሔር ሀሳብ ለልጆች ለማጋባት በጣም ብዙ አቅም ያላቸውን ልጆች በማደራጀት ስንሰራ ነበረ የዚህኛ የክረምት ትምህርት የነበረው የተፈጠርኩት በሚል ርስ ነበር ሀሳብ ለልጆች በሚመጥን መልኩ ለእነሱ ደረጃ በሚመጥን መልኩ ልጆች በምን በምን በኩል የእግዚአብሔርን ሀሳብ መረዳት እንዳለባቸው ብዙ ስራ ሰርተናል ከስምንት ወራት በላይ የፈጀው የዝግጅት ጊዜ ከመጽሐፍ ዝግጁ ጎን ለጎን ከትምህርት ጋር ቀጥተኛ ግንኙነት ያላቸውና አብዳቸውን የጠበቁ አዳዲስ ዝማሪዎች ተዘጋጅተው ለልጆች ቀርበዋል ታዲያ የመርሃ ግብሩ አስተባባሪዎች ለዚህ ሁሉ ስኬት ያበቃቸውን ታላቁን እግዚአብሔርን ጨምሮ በዚህ የክረምት ልጆች አገልግሎት ውስጥ ተሳታፊ ለነበሩ የቤተ ክርስቲያኒቱ መሪዎች ወጣቶችና ምዕመናን ምስጋናን አቅርበዋል በዚህ ትምህርት ላይ የወንጌላውያን አማኞች አባላት ያልሆኑ ቤተሰቦች ልጆች መሳተፋቸው ደግሞ ሌላ በረከት ነበር ተብሏል የዜናውን መረጃ ያደረሰን ወንድም ኃይሉ ተረዳን በዝግጅት ክፍላችን ስም እናመሰግናለን በመቀጠል ከውጭ ሀገር ያገኘናቸውን ዜናዎች እናቀርብላቸዋለን በአሜሪካ ራሳቸውን የሚያጠፉ ሰዎች ቁጥር ታይቶ በማይታወቅ ሁኔታ መጨመሩ ተነገረ እንደ ክርስቲያን ሄርላይንስ ዘገባ አገሪቱ መንግስት በቅርቡ ይፋ ባደረገው ጥናት እንደሚያሳየው ባለፈው አመት ብቻ ሺህ ሰዎች ራሳቸውን ማጥፋታቸው ል ችግሩ እዚህ ደረጃ መድረሱ አገሪቱ ታሪክ ታይቶ የማይታወቅ ከፍተኛ ማህበራዊ ቀውስ በመከሰት ላይ ስለመሆኑ አመለካሽ ነው ተብሏል የበሽታዎች መከላከያና ቁጥጥር ማዕከል በቁጥራዊ መረጃዎች አስቀድሞ እንደዘገበው ይህ ሁኔታ ከሁለተኛው የዓለም ጦርነት መጠናቀቅ ወዲህ ታይቶ በማይታወቅ ደረጃ የተመዘገበ ከፍተኛ ቁጥር ነው ብሏል ባለፈው አመት ወንድ ልጃቸው በሽጉጥ ራሱ ላይ ተኩሶ የሞተባቸው ክሪስቲና ዊልበር የተባሉ የ45 ዓመት ወይዘሮ በጥልቅ ያዘን ስሜት ተውጠው እያነቡ እንደተናገሩት ራሳቸውን የሚያጠፉ ዜጎቻችን ቁጥር በዚህ ደረጃ መጨመሩ እጅግ አሳሳቢ ነው ጉዳዩ ውስብስብ ቢሆንም ልጄ በዚህ መልኩ መሞት አልነበረበትም እንደ ሀገር አንድ ያልተረዳ ነው ከፍተኛ ስህተት ወይም ችግር መኖር አለበት እያለቀስን ውዶቻችንን ቀብረን ከመመለስ ባለፈ አንዳች ነገር መደረግ ይኖርበታል እስካሁን የወሰድናቸው ናቸው የመፍትሄ እርምጃዎችን ፈጽሞ አልጠቀሙንም ሲሉ ተደምጠዋል ችግሩን ተከትሎ በተከታታይ ጥናቶች የተጠመዱት ሀገሪቱ የዘር ባለሙያዎች ራስን የማጥፋት ጉዳይ መንሴዎች እጅጉ ስብስብ መሆናቸውን ገልጸው የመደበት ስሜት ማየልና ና ጤና አገልግሎቶች ማነስ ዋነኞቹ ምክንያቶች መሆናቸው ተገልጿል በአሜሪካ ራስን የማጥፋት ችግር መከላከል ና ቁጥጥር የጥናት ፋውንዴሽን ምክትል ፕሬዚዳንት የሆኑት ሚስተር ጄል ሀርካቪ ፍሬድማን በበኩላቸው ራስን ለማጥፋት ምቹ መደላደል የፈጠረላቸው የአገሪቱ የመሳሪያ ህግ ነው ምክንያቱም በሀገራችን የጦር መሳሪያዎች በየሱቁ ይቸረቸራሉ ና ማለታቸው ተዘግቧል የጆን ሆፕኪንስ ዩኒቨርሲቲ በበኩሉ በዚህ ጉዳይ ላይ ባደረገው ጥናት ራሳቸውን የሚያጠፉት አብዛኞቹ ሰዎች የሚጠቀሙት የጦር መሳሪያዎች መሆኑን የምክትል ፕሬዚዳንቱ ሙግት ውሃ የማያነሳ እንደሆነ አመልካች ነው ብለዋል በተለይ ደግሞ በአስራዎቹ እድሜ ውስጥ የሚገኙ አሜሪካውያን አዳጊዎች ከነጮቹ ይልቅ የችግሩ ተጋላጭ መሆናቸውን በጥናት ማረጋገጡን ዩኒቨርሲቲ አስታውቋል ዘገባውን ያስነበበው ክሪስቲያን ሄድላይንስ ዶት ኮም ግን ችግሩ መቋጫ ያገኝ ዘንድ አገሪቱ ወደ እግዚአብሔር ፊቷን መመለስ ይገባታል የሚሉ የነገር መለኮት ምሁራንን መበረካታቸውን አሳውቋል የቻይና መንግስት ሃይማኖት ነግ ጉዳዮችን የሚከታተሉ ዜጎቹን በዲጂታል መንገድ በመሰለል እያሰረ ና እየቀጣ መሆኑ ተነገረ ዝርዝሩን ሪፖርተራችን ለምለም ተክሎ እንደሚከተለው ታቀርበዋለች እንደ ዘገባው በሃይማኖት ጉዳይ የተጠረጠሩ ቻይናውያን በበይነ መረብ ወይም ኢንተርኔት በመጠቀም በስልኮቻቸው ላይ ምን እንዳነበቡ ከማን ጋር ምን እንደተነጋገሩ የት እንዳሄዱ ና ውለው እንዳደሩ ወዘተ በዲጂታል መንገድ ኦንላይን ሙሉ ክትትል ይደረግባቸዋል ተብሏል የአገሪቱ መንግስት ዲጂታል ቴክኖሎጂን በመጠቀም በተጠርጣሪ ክርስቲያኖች ላይ ድብቅ ክትትል ከማድረግ አልፎ ከእነሱ ጋር ግንኙነት እንዳላቸው የሚጠረጥራቸውን ሰዎች ጭምር ይመረምራል ከዚህ የተነሳ አማኞች በድፍረት ወንጌልን ለመመስከርም ሆነ ከሌሎች የእምነት አጋሮቻቸው ጋር በአካልም ሆነ በስልክ ለመገናኘት ተቸግረዋል ይላል ዘገባው ዘገባውን እንዳስነበበው እንደ ኦፕን ዶርስ ዩኬ እና አየርላንድ ከሆነ በቻይና በአማካይ ስሌት የተለያዩ ከተሞች የአንድ ሺ ዜጎችን የህይወት እንቅስቃሴ የሚከታተሉ 120ሺ ካሜራዎች አሉ ስለዚህ ቻይናውያን ክርስቲያኖችም ሆኑ ሌሎች ዜጎች በሙሉ እርስ በርስ አንዳች ነገር ለመወያየት ና ለመመካከር ይቅርና የገዛ ጥላቸውን እንኳን አያምኑም የኮሚኒስት ፓርቲው ፖለቲካዊ ርዮት እንደ ሃይማኖት መታየት እንዳለበት የሚያ ያምነው ነው የሀገሪቱ መንግስት ዲጂታሉን ቴክኖሎጂ ለስለላ በመጠቀም ዜጎችን አሸማቆ ሃይማኖታዊ መብት ነፍቋቸዋል ተብሏል በተለይ ደግሞ የሀገሪቱ ብሔራዊ ሚዲያ የሆነው ሲሲቲቪ ከመረጃ አቀባይነት በተጨማሪ ጸረ ሃይማኖት መልእክቶችን በማሰራጨት ና ዜጎችን በመሰለል የመንግስት ቀኝ እጅ ሆኖ ከፍተኛ ሚና እንደሚጫወት ተነግሯል ያም ሆነ ይህ ግን ወንጌል አይቀበርም ደግሞም ተቃውሞ በበዛ ቁጥር ጥሶ ይወጣል ብለው የሚያምኑ ቻይናውያን ክርስቲያኖች ይህንን ሁሉ ጫና በመቋቋም በርካታ ነፍሳት ለመድረስ በጥበብ በመንቀሳቀስ ላይ እንደሚገኙ ኦፕን ዩኬ እና አየርላንድ ዘግበዋል በጤና ህይወት ዘገባችን ያሰናደናቸውን ሁለት ዜናዎች ሪፖርተራችን ሚናስ እንደሚከተለው ታቀርብልናለች ዶክተር እድላዊት አበባው በተፈጥሮ አንድ እጇ ላይ የአካል ጉዳት አለባት ይህ የአካል ጉዳት ግን በልጅነቷ ያለመቻቸውን ግቦች ከማሳካት አላገዳትም ቤተሰቦቿ በህክምና ሙያ ላይ የተሰማሩ በመሆናቸው የእሷም ህልም የነበረው በትምህርቷ በርትታ የተዋጣላት ሀኪም መሆን ነበር በመሆኑም ዶክተር እድላዊት ሁኔታዎች ሳይገድቧት የህክምና ትምህርቷን አጠናቃ አሁን ባህረማ ዩኒቨርሲቲ መምህርና በተቋሙ ስር በሚገኝ ሆስፒታል ውስጥ የቆዳ ሀኪም ነች ዘገባው የቢቢሲ አማርኛ ነው የኡጋንዳ ብሔራዊ መድኃኒት ባለስልጣን የጸረ አይቪ መድኃኒት እንስሳትን ለማፋፋት ጥቅም ላይ መዋሉን እያወቀ ለህዝብ ማስጠንቀቂያ አልሰጠም የሚል ክስ ቀርቦበታል የተቋሙ ከፍተኛ መድኃኒት መርማሪ አሞስ አቱማንያስ በፓርላማ እንደተናገሩት ለኤችይቪ ሁሟን የሚሰጠው መድኃኒት አሳማና ዶሮ ለማደለምና ና ለማከም ውሏል ብለዋል የእንስሳቱን ስጋ የሚመገቡ ሰዎች ከስጋው ጋር መድኃኒቱን ሰውነታቸው ውስጥ ሲገባ መጠኑ አነስተኛ ቢሆንም አደገኛ መሆኑን ተናግረዋል ይህንን ከተናገሩ በኋላ የኦጋንዳ ብሔራዊ መድኃኒት ባለስልጣን የመርማሪው ንግግር ለማጣጣል ሞክረዋል ባለስልጣኑ ጤና ላይ ጉዳት ቢያስከትል ኖሮ ለህዝብ ያሳውቅ እንደነበረ ገልጿል መድኃኒት ላይ ቁጥጥር ማድረግ ሀላፊነቱ ቢሆንም እንስሳት ምን ተመገቡ የሚለውን የመቆጣጠር ሀላፊነት እንደሌለው ገልጸዋል በማኬሬር ዩኒቨርሲቲ የተሰራ ጥናት እንደሚያሳየው ከሶስት እጥፍ በላይ በዶሮ ውስጥና 50 በመቶ በአሳማ ውስጥ አይቪ መድኃኒት ተገኝቷል ስጋው ለናሙና የተወሰደው ከመዲናዋ ካምፓላ ና ሊራ ከተባለች ከተማ ገበያዎች ሲሆን መርማሪው በምክር ቤት ባደረጉት ንግግር ብሔራዊ ተቋሙ በ 214 በእንስሳት ማደለቢያ ስለ ኤችይቪ መድኃኒት ጥቅም ላይ መዋል ምርመራ አድርጓል ሆኖም የአገሪቱ የምግብ የውጭ ገበያ ላለመጉዳትና ነገሩን ላለማጋነን ሲል ለህዝብ ሳያሳውቅ ቀርቷል ይላል ከቢቢሲ ያገኘ ነው ዘገባ አሁን ደግሞ ወደ ዜና ትንግርት በርካታ ተመልካች እያገኘ የመጣ በጥፌ መመታታት ውድድር ይህ በጥፌ መቀጣቀጥ ስፖርት በፓኪስታኗ በፑጅን ግዛት ውስጥ እጅግ ተወዳጅ ነው ካባዲ በመባል የሚታወቀው የጥፌ ውድድር ከፓኪስታን ባሻገር በደቡብ ውስጥ ውስጥም የተለመደ ና ብዙ ታዳሚ ያለው ነው በውድድሩ ተጫዋቾች ተጋጣሚያቸውን በጮሉ ቁጥር ተጨማሪ ነጥብ ይቆጠርላቸዋል ይህ ስፖርት በተለይ በበዓላት ወቅት ተዘውታሪ እየሆነ መጥቷል ዚዩስ የተባለውና በአለማችን በርዝመቱ ቁጥር አንድ የነበረው ሻህቱ ማለፉ ተገለጸ የእጅግ ልዩ ተደርጎ ይታይ የነበረው ውሻ ለሶስት ዓመት ያህል ከአሳዳሪው ሚስስ ብሪታኒ ጋር መልካም ጊዜን ካሳለፈ ና በቁመቱ ሰቢያ ስሙን በጊነስ ወርልድ ቡክ ኦፍ ላይ ካስመዘገበ በኋላ ባለፈው ሳምንት እስከ ወዲያኛው አሸልሟል እንደ ስካይ ዘገባ ውሻው ህይወቱ ያለፈው አሳዳሪው ና አሳዳጊው ወይዘሮ ብሪትኒ በእናትነት መንፈስ ጣቅፈው በጭኗ ላይ ደገፍ እንዳለመሆኑ በእናትና ልጅ ፍቅር ተመስለው የብዙዎችን ልብ ትዕይንት ነበር ተብሏል ቀደም ሲል የኒሞኒያ ህመም ምልክት እንደተጠየበት በከፍተኛ የጤና ተቋም በተደረገለት ምርመራ ግን ችግሩ የአጠንት ካንሰር እንደነበር መታወቁን ጊነስ ወርልድ ቡክ ኦፍ ሪከርድስ ል ቁመቱ ከመሬት በላይ አንድ ሜትር ከፍታ የነበረው ዚዩስ ከጊነስ ወርልድ ቡክ ኦፍ ሪከርድስ የሪከርድ ባለቤትነቱ ሽልማት ተቀብለው የነበረ ሲሆን በህይወት በቆየበት ቢችል ኖሮ በመጪው ህዳር አራተኛ ዓመት ደት ባሉን ያከብር እንደነበር ተነግሯል ታዲያ በመስከረም መባቻ ላይ ህይወቱ ሲያልፍ አሳዳጊው ወይዘሮ ብሪትኒ ጨምሮ በርካታ ቤተሰብ አባላት ሲያጣጥር ቆመው በማየት በንባ እንደተሰናበቱት ዘገባ ያስረዳል ፍልፈቱን ተከትሎ አሳዳጊው በትዊተር ገጿ ላይ አለማችን ተወዳጅና እጅግ ሰው አፍቃሪ የነበረውን ረጅሙን ውሻታለች በዚህ ምክንያት በከፍተኛ ሀዘን ውስጥ እንገኛለን ማለቱን የዘገበው እስካይ ነው ውድ ህበት ተመልካቾቻችን እስካሁን ከዜናዎቻችን ጋር አብሬያችሁ የቆየሁት እኔ ዳዊት ጃራ ከመለይ ስቱዲዮ ባለሙያዎች ጋር በመሆን ነበር ማንኛውም አይነት ጥያቄም ሆነ አስተያየት ካላችሁ ከስር በምትመለከቷቸው ስልክ ቁጥሮች ልታደርሱን ትችላላችሁ የሳምንት ሳይ በላይ